የኮቪድ-19 ወረርሽኝ ጫና ቢያሳደርበትም ከ467 ሚሊዮን ብር በላይ ገቢ ማግኘቱን አንበሳ የከተማ አውቶቡስ አገልግሎት ድርጅት አስታወቀ። የአዲስ አበባ ከተማ አስተዳደር የፈቀደለት የ200 ሚሊዮን ብር ተጨማሪ ድጎማ ህብረተሰቡን በአግባቡ ለማገልገል እንዳስቻለውም ድርጅቱ አስታውቋል። የድርጅቱ ዋና ስራ አስኪያጅ አቶ ገበየው ዋቄ ከኢዜአ ጋር ባደረጉት ቆይታ እንዳስታወቁት ድርጅቱ በ2011 ዓ.ም ከ113 ሚሊዮን በላይ ተሳፋሪዎችን በማመላለስ ከ271 ሚሊዮን 119 ሺህ ብር በላይ ገቢ አስገኝቶ እንደነበርም ጠቁመዋል። ይሁንና በ2012 ዓ.ም ይህን ቁጥር በማሻሻል ተጨማሪ አውቶቡሶች በማሰማራት ከ173 ሚሊዮን በላይ ተሳፋሪ በማመላለስ ገቢውን ከ467 ሚሊዮን ብር በላይ ማድረሱንም ገልጸዋል። ከዚያ ውጪ የከተማ መስተዳደሩም ድጎማ እንዲያደርግልን ግፊት ያደረግንበት ሁኔታ አለ። መደበኛ ድጎማ ሳይሆን በኮቪዱ ምክንያት የተፈጠረ ተጽዕኖ ተብሎ በደንብ የተለያዩ ትንታኔዎች ተደርጎ ተጨማሪ በጀት ተብሎ እንዲመደብልን በማድረግ ነገሮች እንዳይስተጓጎሉ የተደረገበት ሁኔታ አለ። 200 ሚሊዮን ብር መድበውልናል። ኦልሬዲ 200 ሚሊዮን በጀት ከመደበኛ የድጎማ በጀት ውጪ መድበውልን በዚያ ነው ተቋሙም ማገገም የቻለው። ድርጅቱ ከኮቪድ ወረርሽኝ በፊት በቀን 1.5 ሚሊዮን ብር ገቢ ያስገባ እንደነበር አስታውሰው ወረርሽኙ ከተከሰተ በኋላ ባሉት 3 ወራት ግን በቀን የሚያስገባው ገቢ ወደ 500 ሺህ ብር ዝቅ ማለቱን ስራ አስኪያጁ ገልጸዋል። እንደኛ ተቋም በቀን እናስገባ የነበረው የዕለት ገቢ ከ1.5 ሚሊዮን በላይ ብር ነው የነበረው። ቫይረሱ ከመፈጠሩ በፊት በአማካይ 1.5 ሚሊዮን ነው የሚሰበሰበው። ቫይረሱ እንደተከሰተና የተለያዩ የመከላከል ስራዎች ሲሰሩ ወደ 500 ሺህ ነው የወረደው። በአሁኑ ወቅትም በኮቪድ ሳቢያ ተቀምጠው የነበሩ አንዳንድ አሰራሮች በመሻሻላቸው ገቢው በቀን ወደ 1.2 ሚሊዮን ብር ከፍ እያለ መምጣቱንም አቶ ገበየው ጠቁመዋል።